ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ እንደምናችሁ እንኳን አደረሳችሁ ለትንሳኤ በዓል እግዚአብሄር ይመስገን በማለዳው ክፍለ ጊዜ በጣም ጥሩ ነበረ እግዚአብሄር ረድቶናል አሁንም ተስፋ እናደረጋለን እግዚአብሔር ይረዳናል ክብር ለጌታ ይሁን ከአርብ ምሽት ጀምሮ እንደገና ትናንትናም ቅዳሜ ምሽት ዛሬ ደግሞ በማለዳ የጌታን ቃል አብረን እያየን ነበር ያወቅቱ የህማማት ሳምንትን አሳልፈን አርብ ስቅለት ዛሬ ደግሞ ትንሳኤን እያሰብን ስለነበረ ጌታን ቃል ከዛው አቅጣጫ ከወቅቱ አቅጣጫ ለመመልከት እየሞከርን ነበረ ምንድን ያደረግ ነው አርብ ምሽት የዮሐንስ ወንጌል ላይ ነው የጌታን ቃል እያየን የቆየ ነው ዮሀንስ ወንጌል የመጀመሪያዎቹ ሁለት ምዕራፎች ኢየሱስ ፐብሊክ ሚኒስትሪ እንደሚመስል ነው የሚናገረው ዮሀንስ የተለያዩ ሰዎችን እንዳገኘ እንዳዋራ ታምራቶች ያው እሱ ምልክት ይለዋል ብዙ ምልክቶች እንዳደረገ እንደውም ሶስቱ የወንጌል ያልጻፏቸው ያልጻፏቸውን ነው እሱ በጣም እየመረጠ ሲጽፍ የምናየው እና እንደዚህ ሲያገለግል ቆየና ዮሀንስ ወንጌል ምዕራፍ 13 ቁጥር አንድ ጀምሮ ግን አፐሩም የምትባለ አለችው ቦታ ደቀ መዛሙርቱ ጋር የሚሆንባት ይዟቸው ገባ ነው የሚለው በቃ ከዮሐንስ 13 እስከ 21 ድረስ ያለው ስትመለከቱ በቃ ከነሱ ጋር ለብቻ ያሳለፈበት ነው ዘጠኙ ምዕራፎች ስትያቸው በቃ እነሱ ጋር ብቻ ነው ያስተምራቸዋል እግራቸውን ያጥባል በቃ ያረገዋል ብሎ ያላሰቡትን ነገር ነበር የሚያረገው ያበረታታቸዋል አይዟችሁ ደግሞ ሊሄድ ነው ይላቸዋል ልባቸው አይታወቅ ይላቸዋል ይደነግጣሉ ጥያቄ ያላቸው ይጠይቁታል ይመልስላቸዋል ወደ ላይ ሊሄድ ነው ወደ ላይ እኮ መንገዱን አላቀውም ሲል ቶማስ መንገዱ ነኝ ወደ አባቴ ነው የሚሄደው እኮ አባትህን አሳየኝ እስከዛሬ አታቀኝም አይ አባትህን ነው እኔ ያያብን አይቷል እንደዚህ ነው የሚያወሩት የተሰማቸውን ሁሉ በቃ ይጠይቁታል ይመልሳል ይጠይቁታል ይመልሳል ያው ሁሉ በ ቁጥጥር ስር ስለሆነ ም ንም ሰርፕራይዝ የለም እሱ ጋር ይሁዳ አሳልፎት ሳልፎ እንደሚሰጠው ያ ቃል ጠቆሚ ያረጋቸዋል ጴጥሮስ እንደሚ ክደው ይናገራል በ በፍጹም አልክድህም ግድ ም ተረጋጋ እናየዋለን እሱን ያውም ሶስቴ ነው የምትክደኝ አይዞ ብትክድም ችግር የለውም አይዞ ሰው ክፉ ቀን ሲገጥመ ማአት ነገር ያረጋል አይዞ አይዞ የሚገርም አይነት አትሞስፌር ነበር ያሳለፉት ና እሱን ነው ስናይ እንግዲህ የነበረው አረብም ትናንትናም ዛሬ ያው ትንሣኤ እንደመሆኑ ዮሀንስ ወንጌል ምዕራፍ ሀያ ና 21 ነው የምናየው ትናንት 19 ን ጨርሰን ስላቆምን መጽሐፍ ቅዱሳችሁን ታወጡና ዮሀንስ ወንጌል ምዕራፍ ሀያ ና አንድ ን ዛሬ እናያለን ማለት ነው ከሁድ ማለዳ እንደውም ሁድም በቃ ለሊት ገና አልነጋም ራሱ ሌሊት ነው የሚጀምረው ይሄ ታሪክና እንዲህ ነው የሆነው ዮሀንስ ወንጌል ምዕራፍ 20 ቁጥር 1 ጀምሮ ከሳምንቱ በፊተኛው ቀን ይላል ከሳምንቱ በፊተኛው ቀን ማለት ሁድ ማለት ነው አይሁድ ሰንበት አድርገው የሚያከብሩት ቅዳሜን ነው ስለዚህ አዲሱ ቀን የሚጀምረው እሁድ ነው እኛ ግን የጌታ ቀን ወይንም ሰንበት ወደ ሁድ ስለተቀየረ ከኢየሱስ ክርስቶስ ትንሳኤ በኋላ የመጀመሪያ ቀናችን ሰኞ ነው አሁን የሳምንቱ መጀመሪያ ቀን ቢባል አሁን ሰኞ ነው በእኛ ከተንሳኤ በኋላ ነው ሰኞ የሆነው በፊት ግን እሁድ የመጀመሪያው ቀናችን ነው ቀዳሜ ነበር ሰንበት አድርገው የሚያርፉት ስለዚህ ለዚህ ነው ከሳምንቱም በፊተኛው ቀን መግደል ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች ያው እንግዲህ ኢየሱስ አልፎ ተሰጥቷል እሱ ሶስተኛው ቀን ነው የሚነሳው ቀዳሜ በጣም ጨንቋቸው ነው ያሳለፉት አላስችል ብሏት እሁድ ሳይነጋ ሳምንቱ የመጀመሪያ ቀን ሳይነጋ ተነስታ ወይ ፎር ወይ ፋይፍ አካባቢ ተነስታ በቃ መቃብሩ ጋር ሄዳለሁ አለች ምን አይነት ኮሚትመንት ነው ምክንያቱ አንድ ነው ከሰባት አጋንንት ነው ነጻ ያወጣት ጌታ ሰባት አጋንንት ነጻ ያወጣ ሰው ዝም ብሎ እንት ሊል አይችልም እሄዳለሁ አለች እንደዚህ ቢሉ አሁን እነ ጴጥሮስ አይደንቀኝም እነ ዮሀንስ በጣም አጠገቡ ሆነው ወደፊት የሚላኩት እነሱ እንደሆነ ሰው አጥማጅ እንደሚሆኑ ብዙ ተብለዋል ይህንን ሁሉ ግን አልፋ ማርያም ተነስታ ሚተኛ ይተኛ ንሄዳለሁ አለች ጨለማ ሳለ ማለዳ ወደ መቃብር መጣች ድንጋዩም ከመቃብሩ ተፈንቅሎ አየች አሁን ይህን ስተ ተነሳ ተነሳ በፍጹም አይምሯቸው ውስጥ የለም ደቀ መዛሙርት ውስጥ ምንድን ነው ምክንያቱ አንዱ ራሱ የወንጌል ጸሐፊዎች እንደሚነግሩን ኢየሱስ የሰው ልጅ ብሎ ሲጀምር ይናደዱ ነበር የሰው ልጅ ይሰደባል ይተፉበታል አሳልፎ ይሰጡታል ያንገላቱታል ይሰቅሉታል ይገሉታል በሶስተኛ ከ ሙታን ይነሳል ሲባል አሁን ይህንን ሁሉ አልፎ ግን ይነሳል አደለመባል የነበረበት ከዚህ ቃል አንድም አላስተዋሉም ነው ይነሳልን አይሰሙ እንዴት እንደሆነ አላቅም በቃ አለ ፈርደባቸው ሳይሆን እኔም እዛ ውስጥ በሆነ የነሱ ቢጤ ነው መሆኑ ምንም ጥያቄ የለው ይነሳል ይያላችሁ እንኳን ምንም አያስተውሉም ከዚህ አሁን መግደል ላይት ማርያም እንዴ ያንን ሲንግግር ሲናገር ሳሰማ ቀርታ አይመስለኝም። ግን በቃ ይሄ ትንሳኤ ነገር በፍጹም ሌላው ምክንያት ሊሆን የሚችለው ከሮማውያን ቅንግዛት ነጻ የሚያወጣ መሲህ እንጂ ከኃጢያት ስራት ነጻ የሚያወጣ መሲህ እንደሆነ አያስቡም ነበር እዚህ የተነሳ ልክ መቃብሩ ስትደርስ ባዶ ሲሆን ሌላ ነው ገመተው አሷ የገመተችው ላንብበው ብበው እየሮጠችም ወደ ሰሞን ጴጥሮስና ኢየሱስ ይወደው ወደ ነበረው ወደ ሌላው ወደ ከመዝብሩ ማለት ነው የዚህ ወንጌል ጻፊ መታ ጌታን ከመቃብር ወስደውታል ወደ ይተም አናቀም አለቻቸው። ደግሞ ይወሰደው አንድ ሰው አይደለም በሱ ብዙ ሰው ሆኖ ነው ወይ ሁለት ወይ ከዛ በላይ ማለት ነው ምኖች ፖሊሶች ሊሆን ይችላል ወታደሮች አትክልተኞቹ ሊሆን ይችላል የተቀጠሩ የሆነ ኮንስፓይረሲ ምናምን ያው ተሰርቶ ነበር ታቃላችሁ ማቴዎስ እንደሚነግረን ኢየሱስ ከሙታን እኮ ወታደሮቹ አይተዋል ባይን በብረት አይተዋል እንደዚህ አይተዋል ከዛ ላለቆቻቸው ሄደን አረ አረ እንደተናገረው ተነስተ ዝበል ይሄ አይወራም ዝበል ኖ ተነስቷል እኮ አንተ ዝምበል ግን አልተነሳም እንደ ሁለት ታደሮች እሱማ ተነስቷል ዝምበል ከተባልከ ግን ዝምበል ነው ከዛ አለቆቻቸው የፈጠሩትን ታሪክ ታቃላችሁ አሁን የሚደረገው ምን መሰላችሁ ከፊተኛው ስተት ያሁኑ እንዳይበስ እንደዚህ ነው የምናደርገው አሉ። ምን እናደርግ? እኛ ጠባቂዎች ነው ወታደሮች ነን ትላላችሁ እሺ ጠበቅ ነው ጠበቅ ነው ጠበቅ ነው ምንም የሚነሳ ጉድ ስላልሆነ ደከመንና እንቅልፍ ወሰደን ትላለ እንዲ አልወሰደንም አንተ ዝንበል አንተ ዝንበል ሸርኮ ነው እየሰሩ ያሉት እኮ ትላላችሁ እሺ ግን አልወሰደንም ግን እሺ እናንተ ካላችሁ እኛ በባይኔ በብረቱ አይቻሉ ለምሳሌ ሲነሳ እያሉ እንደዚህ ነው የምታደርጉት ተባሉ ከዛ እንቅልፍ ወሰደን በቃ አንትስ ከዛ ደቀ መዛሙርቱ ቀስ ከስ ብለው መጥተው ለሊት አስከሬን ስንነቃ የለም ከዛ መተላለቆ ቻጀ ሪፖርት አረግን ትላላችሁ ተባሉ እንዴ ልጠብቅ ነው እንጂ ዛ የተቀመጥከው ልተኛ ነው እንዴ ከተባልንስ እሱን እኛ ሀላፊነት እንወስዳል ለማንኛውም ይህን ስታረጉ ግን ገንዘብ ይሰጣችሁ ታዲያ መጀመሪያ ከዚ ያጀምሩ እጅ መንሻ አይንን ያሳውራል የሚለው ቃል የተፈጸመው እዚህ ቦታ አይተዋል በአይናቸው አይተዋል ኢየሱስ ሲነሳ ግን ሽም ትጣርቀው ካዱ ለምን ተሰጣችኋል ከዛስ በኢየሩሳሌም ከተማ ውጡና ይሄን ወሬ ንዙት ተባሉ ይሄ ነው ኢየሩሳሌም ከተማ ህዝብ የሰማው ኢየሱስ ተነስቷል ከሚለው ይልቅ ደቀ መዛሙርቱ ሰርቀውታል የሚለው ነው የተወራው ማቴዎስ ነው ይሄንን የሚናገረው ስለዚህ መግደላዊት ማርያም እዚህ ጋር ወስደውታል ስትል እንደተባለው እነዛ ወይ ወታደሮች ወስደውታው የሆነ ነገር ወስደውታል የሚለው ነገር እንጃይምሮ ተነስቷል ብላ በፍጹም ለማንኛውም ለጓደኞች ሪፖርት ለወንድሞች ሪፖርት ላርግ ብላ ለጴጥሮስ ና ለዮሐንስ ነግራቸው ብድግ ብለው እየበረሩ ማየት ቼክ ማድረግለ አንቺ በቃል ነግረሽናል በተግባር ግን ሄደን እናያለናሉ እና እየበረሩ ሄዱ እኔ እዚህ ጋር በጣም መጀመሪያ መቅደም ያለበት ጴጥሮስ ነበር እንዴት እንደሆነ አላቅም ጴጥሮስ ከኋላ ዮሀንስ ከፊት ነው የሮጡት በመግባት ግን ጴጥሮስ ቀደመው የሚቀርበል ለመድረስ ዮሐንስ ነው ቀድሞ የደረሰው አልፎት ግን ገብቶ ያየው ቼክ ያረገው ጴጥሮስ ነው ላንብብላችሁ ስለዚህ ቁጥር 3 ስለዚህ ጴጥሮስና ሌላው ደቀ መዝሙር ወጥተው ወደ መቃብሩ ሄዱ ሁለቱም አብረው ሮጡ ሌላው ደቀ መዝሙር ሌላው ደቀ መዝሙር ማለት ዮሐንስ ነው ሌላ እንዳይመስላችሁ ሌላው ደቀ መዝሙርም ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀደሞ ከመቃብሩ ደረሰ ዝቅም ብሎ ቢመለከት የተልባ አግሩን ልብስ ተቀምጦ አየ ነገር ግን አልገባም አላ የሚገባ ጀግና መጣ ጴጥሮስ ስምን ጴጥሮስም ተከትሎት መጣ ወደ መቃብሩም ገባ ይላል ወደ ውስጥ የተልባ እግሩን ልብስ ተቀምጦ አየ ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበረ እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ ይላል ምንድን ይሄ የመሰላችሁ ሌባ ሰረቀው እንኳን እንዳይባል የኢየሱስ ክርስቶስን አስከሬን ሌባ ዝርክርክ ነው ሌባ በስነ ስርአት እዚ የተጠመጠመውን ለብቻ ላየታችን በረው ለብቻ ምናምን አርገው ይዞ አይወጣም ሌባ ገብቶ ባቸሁ ያቃል አያርግባችሁ ና ብዬችል ጥሩ ነገር ስላልሆነ ማለት ነው ሌባ ፒክ አድርጎ ነው የሚወስደው መርጦ መርጦ እንጂ ዝም ብሎ አገበስብሶ እንትን አያደርግም ስለዚህ ሲመርጥ ያዝረከርካል ይሄን ወደዛ ይሄን ወደዛ ኢየሱስ አስከሬኑ ተሰርቆ ቢሆን ኖሮ እንደዚህ በጥንቃቄ አስከሬን የሚሰርቅን ሌባ ሊመጣ አይችልም የተቀመጠው ጨርቅ ምናምን በትክክል ተቀምጧል ለብቻ ነው ፒክ የተደረገው ማለት ነው አስከሪ እንዲ አይነት ፒክ አድራጌ ሌባ ደግሞ በፍጹም ሊኖር አይችልም እና እንትን ብለዋል እንዴት አይነት ስማርት ሌባ ቢሆን ነው አሁን እንደዚህ ያስከሪ አይሮ እኔ ለማንኛውም እንደዚህ እንትን ውስጥ እያሉ ቀጥሎ የወሰኑትን ውሳኔ ተመልከቱ ቁጥር ስምንት በዚያን ጊዜ አስቀድሞ ወደ መቃብር የመጣውም ሌላውም ደቀ መዝሙር ደግሞ ገባ ጴጥሮስ ከገባ ምን ችግር ብሎ ገባ አየም አመነ ምኑም አስከሬኑ አለመኖሩ ኢየሱስ ተነስተዋል የሚለውን አመነ አደለም ኖ ኖ አየም አመነ በደንብ ፕሩቭ አረጋ አስከሬኑ የለም ባዶ ነው መቃብሩ ኦኬ ነው አናቅም ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና መጽሐፍትን አታውቁምና ወይም እግዚአብሔርን ሀይል አታውቁምና ትስታላችሁ አላችሁ እውነት እኮ ነው በቃ በፍሱም ሊያስቡት አልቻሉም እነሱ አንድም ሰው ይነሳል የሚለው ነገር ሊመጣለት አልቻለም በቃ ስለዚህ በቃ ተሰርቋል ተሰርቋል የሆነ ነገር ሆኗል አይ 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 ውስጥ ነው ያሉት ቁጥር ዘጠኝ ቁጥር አስር ደቀ መዛሙርቱ ም ወደ ቤታቸው ደግሞ ሄዱ ዮሀንስ ጴጥሮስ መቢ ሌላ ም ተከትሎ የመጣ ሁእንግዲህ ዋናዎቹ ሲሄዱ ሊከተሉ ስለሚ ችሉ በቃ እንሂድ ወደ ቤት አሁን ደጅ መሆን ጥሩ አይደለም ለሊት ነው በዛ ላይ አሁን ከ ነጋ ና ሰዎች ካዩን ደግሞ እፍስፍስ አርገው ነው የሚወስዱ ምክንያቱም እሱን ከ ገደሉ በኋላ ቀጥለው ትሬስ የሚያደርጉት ተከታዮቹ እዛው እዛው ቤታችን እዛው ቤታችን ተደብቀን ያው ያዘንንም ኮንፊዝድ እየሆንም ብንቀመጥ ይሻላል ብሎ ቤት ገቡ ማርያምስ አለይድም አለች ለምን ሰባት አጋንንት ነው ነጻ ያወጣቸው አለድም ቁጥር 11 ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር ይላል ለቅሶም ምን አመጣው ሰባት እሷ እሷናት የምታቀው እንዴት ዴሊቨርድ እንደሆነች ይው በአጋነንት ስርዓት ያልተሰቃየ ሰው ነፃ መውጣት ላይገባው ይችላል እንዴት ቶርሜንትድ እንደነበረች በጣም ምን አይነት ሜስ ውስጥ እንደነበረች እሷናት እንዴት እንደገላገላት ስለዚህ ኢየሱስ አርብ አልፎ ተሰጥቶ አንድ ቅዳሜን አሳልፋ እንግዲህ ሁድ ኦረዲ ሊመጣ እየነጋ ነው እንግዲህ አቃታት ያለሱ አቃታት አልችልም አለች እንዴት ሊገፋ ነው አለች በ እንደ ቢያንስ ቢያንስ ሽ አስከሬን እንኳን የት እንዳለ ማወቅ አለ የለብኝ እናንተ ሂዱ አለቻቸው ዮሐንስ ና ጴጥሮስ ምን ያለ እዚሁ አካባቢ ነው ማንጃበበ እዚሁ ነው መሆነ በቃ የሆነ ነገር ይሆናል አለች ደግሞም ሆነላት ክብር ለእግዚአብሔር ይሁን ጌታ የልብን መሻት እኮ የሚሰጥ አምላክ ነው በእውነት በቃ ልብን ያነባል ውስጥን ሞቲቭን በደንብ የሚረዳ ጌታ ነው ሂዱ እናንተ እኔ ያል አለች እና ስታለቅስም ወደ መቃብር ዝቅ ብላ ተመለከተች አያችሁ የሆነ እዛ አትክልቱ ቦታ ራቅ ብላ አደለም ትመታለች ወደ መቃብሩ አይታለች ቼክ አርጋለች ሪፖርት አርጋለች አብራ መታለች ከእነሱ ጋር እነሱ ሄደዋል እዛው ትዞራለች በቃ መቃብሩ ጋር ኢንኬዝ ከሆነ ደግሞ እንደው ካይኔም ከሆነ ከምንም ከሆነ ስቲቆ እንደገና እንደገና እዛው አካባቢ ክብር ለእግዚአብሔር ይሁን ይሄ እነ ዳዊት በመዝሙራቸው የሚሉት እኔ በኃጢያን ድንኳን እዛ በጣም ከምደነቅ እናንተ ከምብል ደጃፍ ላይ ክብር እግዚአብሔር ይሁን ለምን ምረት ከቤት እንኳን አልፎ እስከ ደጃፍ የሚፈስ ስለሆነ እዛው ሰፈር አልታጣ ነው የሚሉት በቃ ጥቅሟን ስለሚያውቋት ነው እናስ እዛው ሆናለሁ አለች ዝም ብላ ቼክ ታረጋለች ታያለች ከዛ ሁለት ም ነጭ ልብስ ለብሰው የኢየሱስ ክርስቶስ ስጋ ተኝቶበት በነበረው አንዱ በራስጌ ሌላውን በእግርጌ ተቀምጠዋየች ዋው ጥሩ ነው ይሄም ይሄም አንድ ነገር ነው ራሱ ቀጥታ ኢየሱስ የተነሳውን ኢየሱስ ባታየውም ቢያንስ መላእክቱ ሊያዋሯት ትንሽ ክሉ ሊሰጧት እንደሚችሉ ስላወቀች ደስ አላት ማለት በከንቱ አይደለም እዛ አካባቢ ያሳለፈችው ማለት ነው እነሱም አንቺ ሴት ስለምን ታለቅሻለሽ አሏት እያነባች እንደነበረ ስላዩ እስቲ እንጠይቃት ምን ነው የሆነ ፐርሰናል ጥያቄ ነው ወይስ እውነት ሞታን ከተነሳው ከኢየሱስ ጋር የተያዙ ምንድን ነው ጥያቄው አስቲን እና አንቺ ሴት አሏት አንቺ ሴት ዮሀንስ ወንጌል በጣም በተደጋጋሚ የተነገረ ቃል ነው ኢየሱስ ለእናቱ ተጠቅሞታል ይሄን ቃል አንቺ ሴት ሳምራዊቷ ሴት አንቺ ሴት አመንዝራ ሆና ለመጣቸው አንቺ ሴት ከሳሾች ሸዴታሉ የገዛ እናቱን አንቺ ሴት እንሆ ልጅሽ ዮሐንስን ደግሞ እንሆ እናትህ አሁን ደግሞ መላእክቱም አንቺ ሴት አሏት ይችል ስለዚህ አንቺ ሴት በጣም ኮመን የሆነ ምንም የንቀት ወይም ያለ አክብሮት የሌለበት አይነት ንግግር አልነበረም ኖርማል ዩ ወመን ምንም እኛ እንትን ያደረግ ነው አንቺ ሴትን እንደዚህ በጣም ሌላ ትርጉም የሰጠ ነው እንጂ አንቺ ሴት አንቺ ሴት ነው በቃ እሷም ጌታዬን ወስደውታል ዋው ስቲል ጌታዋ ነው አይገርምም ሞቶም ጌታዋ ነው ጌታዬ ነው የምትለው በቃ ጌታዬን ወስደውታል ያለሱ መኖር አልችልም እኮ ነው በቃ ጌታዬን ወስደውታል ወዴትም እንዳኖሩት አላቅም አለቻቸው ምንም በቃ ምንም ማቀው ነገር የለም በቃ ለዚህ ነው ሰው አለች ይህንንም ብላ ወደኋላ ዞር ስትል ኢየሱስን ቆሞ አየችው ያወቀችው እንዳይመስላቸው አላወቀችውም ገና ግን አየችው ቆሞ አየችው ኢየሱስም እንደሆነ አላወቀችም እንዴት ታቋዋለች ልታቃ ትችልም እሷ አይኗ ሁሉ በንባ ተሞልቷል በቃ ይረግፋልም በዋ እንደዚህ ደስ እንደ እንደአይነት አታሽመንት ከጌታ ጋር ጌታ ያረገለትን የማይረሳ ሰው ክብር ለእግዚአብሔር ይሁን እውነት ውለታ የማይረሳ በቃ እንደ ዘመር ነው እኮ ማለት ነው በቃ ሰው ያደረገኝ እሱ ነው በቃ ከመድ ያነሳኝ እሱ ነው ምትል ሴት ናት እች ሴት ለሌሎቹ አላረገም አርጓል ለሌሎቹ የዘላለም ህይወት ዋስትና አልሰጣቸውም ሰጥቷቸዋል በእኔ የሚያምን የዘላለም ህይወት አለ ብሏቸዋል ስፍራ ላዘጋጅ ነው የሚሄደው ለማርያም ብቻ ነው ስፍራ ላዘጋጅ ልነሱም ነው ብሏቸዋል ግን በቃ እንደዚህ አይነት ሴት ናት ማርያም በቃ ተነክተዋል ልቧ ተነ ያለሱ አልችልም አለች በቃ ከዛ አየችው ግን አላወቀችሁም ከዛ ኢየሱስም አንቺ ሴት ስለምን ታለቅሻለሽ አን አንቺ ሴት ስለምን ታለቅሻለሽ ማንነስ ተፈልጊያለሽ አላት እሷም ያትክልት ጠባቂ መስሏት አላወቀችው ቦታው ያትክልት ስፍራ ስለሆነ በቃ ያትክልተኛው ነው ያዋራኛለች ለማንኛውም ጠይቆኛል ልመለስለት ጌታ ሆይ አለችው ኦ እሱም ጌታዋ ነው እንዴ ሰር ነው ያለችው ያለችው ጀስት ያክብሮት ማለት ነው ጌታ ሆይ አንተ ወስደህ እንደሆንክ ወዴት እንዳኖርከው ንገረኝ ራሱን እኮ ነው ራሱን አትክልተኛ መስረት አንተ ከሆንክ የወሰድከው ማለት እ ዚዮ ሰፈር ናሀ ዚው አካባቢ ነ እንግዲህ ንድ ወሰደው አላቅምብያለሁ ግን ከሆንክ ኢ በአክብሮት ማለት ነውጀስት አንተ ነው የወሰድከው አንተ ከሆንክ አንድ ነገር ነው ምለምነ አለችው በካ አንተ ከሆንክ ንገረኝ እኔም እወስደዋለሁ ምኑን አስከሬኑን ምን ይሰራላታል አስከሬንም ቢሆን እፈልገዋለሁ አለች ክብር ለእግዚአብሄር ይሁን አልችልም በቃ ያለሱ አለች ይሁን አስከሬንም ሚሆን እፈልገዋለሁ ከኔ ጋር ይሁን በቃ እኔ ከሱ መለየት አልፈልግም ባክ ስጠኝ እኔ ወስደዋሉ አንተ ምንም አይሰራለ አንተ ምን ታሪክ አለ ከእሱ ጋር አንተ አትክልተኛ ስጠኝ አለችው ከዛ ቁጥር 16 ኢየሱስ በቃ እ ይህን ያህል ናት እን ሚከር እንደዚህ ነው እንደዚህ የሆነ ነው የሚመስለኝ ከዛስ ምን አለ ኢየሱስም ማርያም አላት ታውቃ ማርያም ያለ ታለቀ ሌላ ማብራሪያ ምናምን ይገርምሻል ያሳለፍኩት ቀላል እንዳይመስልሽ መቼም ተነሳው ለማንኛውም ሲኒኪኝ ምናምን ኖ ማርያም ማርያም ስሙ ምን ማለት ነው ይሄ ዮሐንስ ምዕራፍ 10 ቁጥር 3 ነው የተፈጸመው ምን ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 10 ድምጹንም ይሰሙታል በስማቸውም ጠርቶ ይወስዳቸዋል በስማ ተራት በቃ ማርያም ሲላት እሷስ ወዲያው ረቡኒ ለምን ይሄን ድምፅ አቀዋለሁ ክብር ለእግዚአብሔር ይሁን አቋዋለሁ ይሄን ድምጽ አለች አቋዋለሁ ማንም ሰው ማርያም ብሏት ያውቃል ይሄኛው ማርያም አባባል ግን አቋዋለሁ አለች ይሄ ነው ህይወቴን ያስተካከለው ይሄ ድምጽ ነው አለች ክብር ለእግዚአብሔር ይሁን ያምናቀዋለን ይሄን ድምጽ በእንጀራ ብቻ ከመኖር ያተረፈን ጌታ ስሙ ይባረክ አደለ በእንጀራ ብቻ ኮ ነበር የምንኖረው ጌታን ከማውቃችን በፊት ከዛ በኋላ ነው በእንጀራም በእግዚአብሔርን ድምፅ መኖር የጀመር ነው ስለዚህ ይህን ድምፅ አቀዋለው አለች ማርያም ሲላት ረቡኒ እንዴት እንዴት ሪስፖንድ እንዳደረገች በአንድ ጊዜ ማለት ነው በቃ ወይ ማለት ነው ትርጓሜው ኦፍ መምህሯ ነው በትክክል መምህሯ ነው ኢየሱስም ገና ወደ አባት ያላረኩም እና ነገር ግን ወደ ወንድሞቼ ሄደሽ ዋው አሁንም ወንድሞቼ ነው የሚላቸው አዎ አንድ ጊዜ እያስተማረ ያለ በስጋ እናቱ ወንድሞቹ እህቶቹ ምናም መጡና ትፈለጋለህ ተባለ ማን ነው የሚፈልገኝ እናተ ወንድሞች እህቶች ማን ናቸው እናተ እህቶች ወንድሞች እነዚህ ናቸው እናተ ወንድሞች እህቶች የአባቴን ቃል የሚሰሙ ደሞ የሚያደርጉ ስለዚህ ያንንም ወንድሞች እህቶች ስላለ አሁንም ለማርያም ምናላት አላት ለወንድሞች ክብር ለእግዚአብሔር ይሁን ተበታተኑ አልኩ ይበታተኑ ግን ወንድሞቹ ናቸው ተስፋ ቆርጡ አልኩ ተስፋ ይቆርጡ ግን እስቲል ወንድሞቹ ናቸው የወደዳቸውን እስከ መጨረሻ ወደዳቸው እግዚአብሔር ይባረክ ስኮ ነው እየተፈጸመ ያለው ዮሐንስ ወንጌል ምዕራፍ 13 ቁጥር አንድ በጣም የሚገርም ጌታ ኢየሱስ ክርስቶስ ወደ አባቱ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን የወደዳቸውን እስከ መጨረሻ የጌታ ፍቅር የሶስት ቀን ቢሆን አንድ ሰው አይተርፍም የጌታ ፍቅር የአንድ ዓመት ቢሆን አንድ ሰው አይተርፍም። የጌታ ፍቅር የበረታለት ብቻ ቢሆን አንድ ሰው አይተርፍም የጌታ ፍቅር ግን ለዘላለም ነው የወደዳቸውን እስከ መጨረሻ ቢፍገመገሙም ግራ ቢጋቡም ተስፋ ቢቆርጡም ብዙ ነገር ውስጥ ቢገቡም የጌታ ፍቅር አይቀየር የእኛ በጣም ፍላክቾስ ሲያደርግ ሲቀያየር ስዊንግ አንዴ ወደዚህ አንዴ ወደዚህ ሲል የሱ ግን ቀጥ ያለ ነው በቃ ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አላት መግደላዊት ማርያምን መታ ጌታን እንዳየች ይህንም እንዳላት ለደቀ መዛሙርቱ ነገረች የተነሳው ኢየሱስ የመጀመሪያ አይ ዊትነስ ማርያም ናት ማለት እኛ አሁን ዊሽ የምናደረገው ጴጥሮስ ቢሆን ዮሀንስ ቢሆን ምናምን ነው አደለ አደለም ግን መገደላዊት ማርያም ናት ምናልባት የሴቶች አገልግሎት በእግዚአብሔር መንግስት ውስጥ ብዙም አደለም ብላችሁ የምታስቡ ወንዶችም ካለን ሴቶችም ካላችሁ የሴቶች አገልግሎት ትልቅ ነው ክብር እግዚአብሔር ይሁን ማለት እንግዲህ ይሄ እሷ ናት የመጀመሪያው አይዊትነስ ምን ምን ልትሉ ትችላላችሁ ይሄንን ወደ ቤት ይሻለ ወደ ቤት ይሻለ ሲሉ አለይደም ያለችው እሷ ናት አለይደም በማለታ የመጀመሪያዋ የተነሳውን ኢየሱስ ያየችው እሷ ናት ሄዳ ለነ ጴጥሮስ ሪፖርት ያደረገች እሷ ናት ክብር ለእግዚአብሔር ይሄ እግዚአብሔር አሰራር ነው ማለት እግዚአብሔርን ቃል ወደዚህ ወደዚህ ልናደርገው ይገባም ማንበብ ብቻ ነው ወቀ እግዚአብሔርን ቃል እና መቀበል ለእግዚአብሔር ቃል ቁጥር ያም ቀን እርሱም ከሳምንቱ ፊተኛው ያው ነው በመሸ ጊዜ ይላል ያ ሌሊት ነው ለሁድ አጥቢያ ቅዳሜ ለሊት እየነጋ ያለ ነው ያ ነገር አብን ያደረገው አሁን ግን ማርያም መታ ነገራቸው እዛው የተደበቁበት ቤት ተሰብስበዋል ፈርተዋል ተሰብስበው በነበሩበት አይሁድን ስለፈሩ ይላል በጣም ይገርመኝ በጣም ፈርተዋል ግን ይሰበሰባሉ ደስ የሚለው ጥሩ ነው ያ ያልገባን ነገር ቢኖር ጥያቄ ቢኖረን የሆነ ነገር ቢፈጠር ጊቫፕ ብናደረግ ምናምን መሰብሰብ ግን ጥሩ ነው ለምን በመሰብሰብ ውስጥ እግዚአብሔር ይመጣል ወይ መጻፍ ቅዱስ ወንድሞች በህብረት ቢቀመጡ እንጂ ተበታት ነው ቢሉ አይደለም በህብረት ቢቀመጡ መልካም ነው ለምን እዛ እግዚአብሔር ያዘዘው ነገር አለ እና ይሄንን ደጋግመን አይተናል ግራ ገብቶን ተስፋ ቆርጠን ስብስብ ስንል በመካከላችን እግዚአብሔር እግዚአብሔር እንዲህ ይላል የሚል መልእክት አልመጣልንም መቶልናል መሰብሰብን የመሰለ ነገር የለም ፈርተዋል ግን ተሰብስበዋል ተስፋ ቆርጠዋል ግን እስቲል ተሰብስበዋል አንድ ላይ ናቸው እዛ ነው የመጣው ጌታ ኢየሱስ ከሙታን ሲነሳ ኢየሱስ ሰርፕራይዝ አልሆነም ነው አንድ አልተረፈም ሰው ግን ሰውን ማመን ቀብሮ ነው ምናምን የምን መቅበር መጀመሪያም ነግሯቸዋል እረኛውም ምታ መንጋው ይበተናለውና ትበተናላችሁ አይ ነው አቃለው እንደምትበተኑ ስለዚህ ከሙታን ሲነሳ ወደ ኤማውስ ሁለት ጠውልገው እየሄዱ ነው በር የተቀመጡ አሉ ማርያም እዛ መቃብሩ ቦታ ታለቅሳ ብትንትናቸው ወጥቷል ሲነሳ ኢየሱስ እንደገና አዲስ አቋቋም አለሁ አይደለም ያለው ደቀ መዝሙር እነዛው ላይ ነው የሰራው ክብር ለእግዚአብሔር ይሁን ለምን የወደዳቸውን እስከ መጨረሻ ወደዳቸው እንደ አንዳንዴ እኮ እኔ እንደ በጣም ራሳችንን ወቅሰን ወቅሰን ልንሞት እኮ ነው አንዳንድ ጊዜ እንዴ አሁን አንዳንድ ሰው የደረሰበትን ነገር ያነሳል እኔ እኔ ይበለኝ ይበለኝ ሲያንሰኝ ነው እንደውም ይበለኝ ለምን ይበለኝ እንዴ አሁን እነዚህ ደቀ መዛሙርት አስቡ በቃ ተስፋ ቆርጧ ግራ ገብቷቸዋል እንደው በቃ ይበለኝ ይበለኝ አይሉም ይጠብቃሉ ጌታ መጣላቸው በእውነት እግዚአብሔር ከሚጠብቅባችሁ በላይ እየጠበቃችሁ ራሳችሁን አታሰቃዩ ክብር ለእግዚአብሔር ይሁን በቃ ከደከመን ደክሞናል ግራ ከገባን ግራ ገብቶናል ናልኝ ጌታ ሆይ በቃ ጠብቀሃለሁ ነው እንጂ የሚባለው ይበለኝ እንደውም ሲያንሳይ ነው ለእንዴ እና ሌላ ይበለኝ እንደገና ሌላ ይብጣ ለምን ብዬ አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ አረንኳም መጣ በመካከላቸውም ቆሞ ክብር ለእግዚአብሔር ይሁን ዋ ምን አይነት ሪስቶሬሽን ነው በጣም እኮ ተስፋ ኮርተ ግራ ገብቷቸዋል ፈርተዋል የትንሣኤው ጌታ መልስ ነው መጣ የማርያምን እምባ ያበሰ ደጅ ቤት ውስጥ ደግሞ መጣ ገና እነሱ ጋር መካከላቸው ቆሞ ሰላም ለእናንተ ይሁን አላቸው እግዚአብሔር ይመስገን ድሮም ነግሯቸኋል አለም የሚሰጣችሁ ሰላም አይደለም የምሰጣችሁ ይህንም ብሎ እጆቹንም ጎኑንም አሳያቸው በደንብ ፕሩቭ እንዲያደርጉ ማለት ነው ደቀ ም ጌታን ባዩ ጊዜ ደስ አላቸው ም ዳግመኛ ሰላም ለእናንተ ይሆን አላቸው ከዛ አብ እኔን ላከኝ እኔ ደግሞ ልካችኋለሁ አላቸው ማለት አሁን ፈርታችኋል ተንቀጥቅጣችኋል ምናምን ግን እናንተ የዛሬን አትመልከቱ ከጥቂት ቀን በኋላ መንፈስ ቅዱስ እንትቀበላላችሁ ወደ ሚሽናችሁ ነው የምትሄዱት አሁን መፍረክረካችሁን አትዩ ይህ አደለም የእናንተ መጨረሻ ሌላ ል ክብር ለእግዚአብሔር ይሁን ሌላ ሌላ አዲስ ደግሞ የሚሆን ነገር አለ ብሎ አበረታታቸው እንደ ፍጥረት ምራፍ ሁለቱ እፍ አለባቸው መንፈስንም ተቀበሉ ይላል ሰውን አበጀው በአፍንጫው ህይወትን እስትንፋስ እፍ አለበት እንደሚለው ያ አውቶሪቲ አለው ኦፍ ኮርስ ኢየሱስ ይህንን አደረገ ከዛ ቁጥር 24 ነገር ግን ከ ሁለቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም የት ሄዶ አይሮን ነው ዮሀንስ ነው እንግዲህ አሁን ይሄ ምን ይጠቅማል ልንል ቢጠቅም አደለ የጻፈው ዮሀንስ ከሳምንቱ የመጀመሪያ ቀን ማምሻውን አካባቢ ዲዲሞስቶማስ የለም ለምን እንደወጣ አላቅም እኔ የለም በቃ ከዛስ ሌሎችም ደቀ መዛሙርት ጌታን አይተ ነው ሲመጣ ማለት ነው ወይ አምሽቶ ሲገባ እንግዲህ ወይ ማርያም ናት ወይ ጴጥሮስ ነው አንተ አመለጠ ምን ኢየሱስ ተነሳ አንተ ስላልክ ነው ማምነው እና እንዴት ነው የምታምነው ነክቼ እንዴት ነው ምንኑ ነው የምትነካው ጎኑን ነክቼ እጁ ነክቼ አይቼ እንደዚህ ነው ምን አለ በኔ በኩል ብታም ለምን ደባ አንተ በኩል ማምነው አላምንም አለ ድርቅ አለ ምን አይነቱ ነው ምናምን እያሉት? የጭንካሮ ምልክት በእጆቹ ካላየው ጣቴንም ምልክት ምልክት ካላገባው እጄንም በጎኑ ካላገባው አረማት መስፈርት ነው ደረደረው ሰውየው አላምንም አላቸው ይሄንን እንዳለ ጌታ ኢየሱስ ያቃል እዛ አብሯቸው ባይሆንም ያውቃል እሱ ለምን በሳምንቱ ሲመጣ ፐርፐዝሊ ለቶማስ ነው የመጣው ለምን ኢየሱስ ሰው ሲያምን እንጂ ሳያምን ደስ አይሉ ክብር ለጌታ ነው ይሄ ጌታ ማንነት ነው ሁልጊዜ ሰው ቢያምነው ነው ደስ የሚለው ለምን ቢያምን ሰው ተጠቃሚ ነው የመጣውም ሰዎች እንዲያምኑት እንጂ ራሱን ሚስትር ለማድረግ አደለም ኢየሱስ ኢየሱስ ራሱን ሊገልጥ ነው የመጣው ስለዚህ ቶማስ ካላየው እንደዚህ ካልነካው እንደዚህ ችንካሩ እንደዚህ ምናምን ሲያበዛባቸው እኛ ይህን ልናደረግላ እንችልም ድጋሚ ምጣ ምጣም አናቅም ካመንክ በእኛ ምስክርነትምን አላምንም ተዋ ተዋ ብለው ነው የተኙት መጣ በሳምንቱ እንደገና ቁጥር 26 ከስምንት ቀን በኋላም ደቀ መዛሙርቱ ደግሞ በውስጥ ነበሩ ዳግማ ሳይ ይሄ ነው በነገራችን ላይ ማለት ሁለት ያንተ ኢየሱስ ግን በእኛ ሀገር ዳግማ ሳይ በአንፋሲካ ተከብሮ በሳምንቱ ዳግማ አክፋይ ምናም የሚባል ሁሉ አለ ሀገር ቤት እንግዲህ አሁን ዳግማ ሳይ ሲባል መጽሐፍ ቅዱስ አይልም ዳግማትን ሳይ ምናም ብላችሁን ብለን ከምንከራከር ዳግማትን ሳይ ምንድን ታቃያለሽ ብሎ መመስከር ነው እንጂ አሁን በዚህ ዊርድ መሆን ተገቢ ነው ሁለት ያልተነሳም ምንም ጥያቄ የለውም አንዴ ነው የተነሳው ግን ቶማስ ያመነ እንዲሆን ድጋሜ የመጣው በሳምንቱ ስለዚህ መጣና ቀጥታ ቶማስን ነው ያዋራው ተመልከቱ ቆየው አይደለ እንደናቹ ምናምን አደለም ና ቶማስ ነው ያለው ና ለምን ያመንኩሁን እንዴት ትሪት እንዳረጋው ተመልከቱ ቶማስም ከነርሱ ጋር ነበር አረ እንኳን ነበረ እንኳን አልጠፋ ይዛንም ቀን ደጆቹ ተዘግተው ሳሉ ኢየሱስ መጣ በመካከላቸውም ቆሞ ሰላም ለእናንተ ይሆን ከዛስ ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና አቤት ኢየሱስ ኢየሱስ ሆኖ ነው እንጂ አሁን አስቡት እስኪ አሁን ይሄ እኮ የቶማስ እንትን የሚያናድን አንተ ዘዋሪ ተብሎ እኮ የሚጀመር ነው አሁን ይሄ እኮ አንተ የዞርክ እንደሆነ ያልተነሳውም አሉ ምን ይመስላል ና ወደዚህ ምና እንደዚህ አይደለም ትሪት ያደረገው ኖ ኢየሱስ ሰውን ሙልጭ አርቆ የሚያገኝታ በደንብ የሚረዳ ጌታ ነው በቃ ሲደክመን ግራ ሲገባን ክፉ ቀን ሲገጥመን የማይባለውን ስንቀበጣጥር ምናምን በደብ የሚረዳ ጌታ ክብር ለሱ ይሁን እኔ በቃ ኮንፊደንሴ ይጨምራል መጽሀፍ ቅዱስን ሳነብ ብኢየሱስ ደቀ መዛብ ትሪት ያደረገበትን መንገድ አይ ምንም አልሆነም ልክ አንብቤ ሲጨር አረ ምንም አለሆንም ምንም አለንም ጌታ ይረዳኛል ለምን ይኸው ሲረዳቸው አይቻል እንጂ ይበለኝ ይበለኝ አይበለኝ ለምን ይበለኝ እዴ በራሴ ላይ ጂኒ ይጠራሉ እንዴ እንደ ገና አይበለኝ ሰው ራሱን ወቅሶ መተእ በቃ ከዚህም በኋላ ቶማስ እንጣትህን ወደዚህ አምጣና እጆችን እይ እጅህንም አምጣና በጎኔ አግባው ይሄን አደ የጠየከው አዎ ችግር የለም ከዛ ያመንክ እንጂ ያላመንክ አትሁን አለው ክብር ለእግዚአብሔር ይሁን አሁንም እንኳን እግዚአብሔር ባለን ነገር በግል ቢሆን በፋሚሊያችን በቸርች እንደ አገር ያለንን ብናምን ነው በጣም ተጠቃሚ የምንሆን ያላመኑ ሰዎች በጣም ይጎዳሉ ስለዚህ ሁን እንጂ ያላመንክ አትሁን ብሎ ቶማስም ጌታዬ አምላኬ ብሎ መለሰለት ከዛ ኢየሱስም ስላየኸኝ ያምንሃል ሳያዩ የሚያምኑ ብጽዋን ናቸው እግዚአብሔር ይስጠው ቶማስ ብፅዕና ውስጥ የከተተ እሱ ነው ለምን አንተ ስላየ ስለነካካ አመንክ አደለ ወደፊት በወንጌል ስብከት ብቻ በአይናቸው ሳያዩ የሚያምኑ ብጽዋን ናቸው በቶማስ ምክንያት ነው እኛ የተባለልን ይሄ ተመልከቱ ኢየሱስ ኮንፊዥንን እንዴት ፖዘቲቭሊ እንደሚቀይረው ግራ መጋባትን ተስፋ መቁረጥን ወደ ሌላ ዳይሜንሽን ነበር የሚቀይረው በቃ ይ በቃ እናንተ ሰው አትሆኑም ሌላ አቋቋም ኖ የወደዳቸውን እስከ መጨረሻ ወደዳቸው ይሄ ፍቅር ነው ኮንፊደንሳችን ጌታን ለማገልገል በቤቱ ጉድ ለማለት ከቅዱሳን ጋር በቃ እግዚአብሔር ረዳኛ እኖራለሁ ለማለት ትልቁ ኮንፊደንሳችን የጌታ ካራክተር እ እኛ ራሳችንን አንታመን ቁጥር 3 እና 31 ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ ማን ነው የሚለው ፀሐፊ ዮሐንስ ማለት ይሄ ብቻ አይደለም ኢየሱስ ያደረገው እኔ እግዚአብሔርን ፈስ እንደመራኝ ጽፍ ያለው ይሄንን ሊጨርስ ስለሆነ ማለት ነው ጽፈ ያለው ይሄንን ከዚህ ውጪ ግን አላረጋም አይደለም አድርጓል ካስፈለገ ሶስቱ ወንጌላት ኢየሱስ ዮሐንስ ያልጻፈውን ብዙ ነገር ጽፏል ያላደረገውን አድርጓል እነሱም ከጻፉት እጪ አድርጓል አዎ ለማመን ከሆነ ግን ይበቃልን የጻፍኩታል ክብር ለእግዚአብሔር ይሁን ለማመን ከሆነ ኢየሱስ የእግዚአብሔር ልጅ እንደሆነና በእሱ አምኖ የዘላለም ህይወት ለማግኘት ከበቂ በላይ ጽፍ አሁን አንድ ሰው ተነስቶ ዮሐንስ ለነበብኩ አነበብኩት እሺ በጌታ አመንክ አይበቃም አረ ይበቃል ነው የሚለው ዮሐንስ ለማመን በቂ ጽፍ ያለው ግን እቺ ቃል በጣም ለብዙ እንትን ክፍተት ፈጥራለች ዮሐንስ ራሱ ተናግሯል በዚህ መጽሐፍ ያልተጻፈ ሌላ ምልክት አድርጓል ተብሏል ብሎ የገድል መጽሐፍት ምናምን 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 የመጡበት አንዱ ምክንያት ይሄ ነው ወይም ይሄ ነው ስላችሁ እቺን ነው ኮውት የሚያረጉት ማለት ይሄ ነው ይጠቅሷታል እቺን ተብሎ ተጽፏል ኦኬ እሺ ግን የሚገርማችሁ ስታነቧቸው በፍጹም በመጽሐፍ ቅዱስ ውስጥ ካሉት ጋር ምንም የማይገናኝ ነገር ነው የሚያወሩት? አሁን ዮሐንስ ምን ይላል በዮሐንስ ወንጌል ምዕራፍ ሁለት ላይ ኢየሱስ የመጀመሪያውን ታምር ያደርገው በቃና ገዘገሊላ ሰርግ ቤት ነው ይላል የገደል መጽሀፍቶች ጋር ሄዳችሁ ስትመለከቱ ግን ኖኖኖኖ በትንሽነቱ የሚሰራ ነበር ይላል የቱን ዮሀንስ ዮሀንስን ነው ማምነው ኢየሱስ የመጀመሪያ ታምር ሰርግ ቤት ነው ነው ስለዚህ ሌላ የሚያደረገው ነገር አለ በሚል ክፍተት ብቻ ሄዶ ማአት ነገሮችን ጽፎ ይህንንም ይህንንም ካላመንክ የሚል እንትን ውስጥ መግባት አለብን ብዬ አላስብም በቃ ለማመን ከበቂ በላይ ተጽፏል ክብር ለእግዚአብሔር ይሁን ቁጥር 31 ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ በቃ ፐርፐዙ ይሄ ነው ጻፊው አምናችሁም በስሙ ህይወት ይሆንላችሁ ዘንድ ይህ ተጽፏል ማለት አንባቢ ይፍረድ ነው የሚለው በቃ ዮሐንስ እኔ የጻፍቁትን አንብቦ ኢየሱስን ማየት ከቻለ በቃ እሱ ነው ታርጌቴ ነው የሚለው አስታውሳለሁ የዛሬ 30 ዓመት ያው ባለፈው ነግሬያቸኋለሁ አርበለት እኔ በህማማት ሳምንት ውስጥ ልክ እንደዚህ በህማማት ሳምንት ውስጥ ልክ 30 ዓመት ኤፕሪል ላይ ኤፕሪል 9ት በ ፈረንጅ ነው ጌታ ነው ያገኘሁት እና ጊዛቴ ሁን ሰ0 አመት ነው የዛን ጊዜ ጌዲዮናውያን የሚያሳትሟትን ሰማያያን መጽሐፍ ቅዱስ አዲስ ኪዳ መጽሀፍ ቅዱስ ይታደላል በ ነጻ እስር ቤት ሀይ ስኩል እንደዚህ ሆስፒታል ውስጥ ይታደላል እና ደረሰኝ ሁ ሁለት ደረሰኝ አማርኛ ከዛ አንድ በጌታ ያልሆነ ልጅ ነው ማቀ ጓደኛ ነው ሁለት ምን ይሰራላል አንዱ ውስጠኛ አለ አንባቢ ነው ብዬሰጠውት እዛ በ ሳምንቱ ስንገናኝ አነበብከው አለኝ አ ቀስቀስ እያልሁ እያነበብከው እ ጨር ዋለዋል አረባክ አው በሙሉ ጨረስከው ምን አለ አትች ትንሽ አይደለች እንደ ጨርሽው አለ አለ አው ነው እሺ ምን ጋር ጌታን ተቀበልከው አልኩት ምን ድረ ጌታ መቀበል እንት አለኝ ሆነ ተቆጣኝ ነገር ምን ማለት ምን ለማለት ፈልጋለህ እኔ ገና ራሴ ሳምንቴ ነው እንዴት አርገ ነው አሁን ለስንትን ማረከውና አታሳቀኝ እኔ የቀመስኩት ነገር አለ የገባኝ ነገር አለ ለማንኛውም እሺ እንደው ምን ተረዳህ አልኩት ዋናው የተረዳሁት አለ በቃ ዋናው ዋናው ፖይንቱ ኢየሱስ ክርስቶስ ነው አለ ዋው የገባው መስሎኝ እና ታዲያ ኢየሱስ ክርስቶስ የዘላለም ህይወት እንደሚሰ አይ ዋናው ነው አልኩሁ እንጂ እኔ እና እስካሁን እንደሱ ነው እሱ ዋናው ነው እንጂ ይለኛ ዋናው ነው የመጽሐፉ ዋና ነው እኔን ግን ተወኝ ነው የሚለው ይኸው ሰላሳ ዓመት ምን ልላችሁ ነው ዮሐንስ ፐርፐሱን ጽፏል እዚህ ጋር በቃ አንድ ሰው እኔ የጻፍኩትን ዮሐንስ ወንጌልን ምልክቶቹን ትምህርቶቹን ከደቀ መዛሙርት ጋር ያደረገውን መሰቀሉን መሞቱን መነሳቱን ድጋሚ ይመጣለሁ ማለቱ ስፍራ አዘጋጃለሁ ማለቱ እነዚህን ሁሉ ጽፌ አንባቤው አንብቦ ይፍረድ ነው ያለው በቃ እንግዲህ የተመልከቱ እኔም ጓደኛዬም አነበብ ነው አንብበን እኔ የዘላለም ህይወት የሚሰጠው እሱ እንደሆነ በማመን ተስፋ አርጌ ጠብቀዋለሁ ጌታ በቂ ነው በቃ ዮሐንስ በቂ ነው እኔ የጻፍኩት ለማመን ይበቃል አለ በቃ ይህን ና ምራፍ አንድ ላይ ገብቶ ሲደመድሞ ዮሐንስ እንደዚህም ሆኖ ሁለቴም ታይቶ ኢየሱስ ነው የሚለው እንግዲህ ዮሐንስ በሳምንቱ መጀመሪያ ቀን ለማርያም ታያት እሷ መታነገረችን አብሮ መጣ እሱም ወደ ማምሻውን በጣም ደስ አለን ሰላም ለእናንተ ይሆናል እፍ አለብን መንፈስ በቃ ደስ የሚል ድባብ ተፈጠረ በሳምንቱ እንደገና ቶማስ ስላላመነ ለእሱም ሲል ድጋሚ መጣና ያመንክ እንጂ አላመን ከትሁን አለ አመንን ደስ አለን በጣም ደስ ብሎን እያለ በሚቀጥለው በ ቀን ምን እንደነካን አይታወቅም ነው የሚለው እንግዲህ ዮሀንስ ቀጥታም እንደካን አይታወቅ የሚል ቃል የለም ግን እዛ ውስጥ ግቡና ዝም ብላችሁ ስ አስቡት እስቲ አሁን በቃ ሁለት ሳምንት ነው እንግዲህ እሁድ ታይቷቸዋል በሳምንቱ ታይቷቸዋል ኦኬ ስለዚህ አንድ ሳምንት ነው በቃ ቱ ዊክስ ም እንደዛ እያሳለፉ ነው አሁን ምንድን ነው የምጠብቁት እናንተ በቃ ጌታ የሱስ ክርስቶስ መንፈስ ቅዱስ ስትቀበሉ ኢየሩሳሌም ቆዩ መንፈስ ቅዱስ ትቀበሉ ምስክሮች የተሆናለችው አይዟችሁ በርቱ ብሎ ሄደ ነው አደለ የምናስበው ዮሐንስ ግን በመሀል አንድ መስ ተፈጥሯል ይላል ምን ላምብብላችሁ አምራፍ 21 ከዚህ በኋላ ኢየሱስ በጥብሪያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው ለሶስተኛ ጊዜ አዎ እንዲህም ተገለጠ ይላል እና ዲ ዲዲሞስ የሚባለው ቶማስ ከገሊላ ቃና የሆነ ናትናኤል የዘብዴዎስ ልጆች ሁለት ከደቀ መዛሙርት ሌላ ሁለት በአጠቃላይ ሰባት ማለት ነው ጴጥሮስን ጨምሮ ሲሞን ጴጥሮስ አሳ ላጠም ሄዳለኋላቸው አላቸው ይላል የምን አሳ በቃ ክፉ ቀን በቃ ሰው እንዲህ ነው በግልጽ አይደለ እንደ ሰው አጥማጅ ትሆናላችሁ ተብለው የተጠሩት አው ተብለው ነበረ ሶስት አመት አለፈ እና በቃ በቃ ጴጥሮስ ሽው አለበት በጭንቅላቱ ምን አሳ በቃ አሳ ተምዳለው አለ ከዛስ በቃ እንደ ሆድ ሆዱን ሲበለ ሆድ ሆዱን ሲበለ ለምን መሰላችሁ እሁር ታይቷቸዋል በሳምንቱ እሁር ታይቷቸዋል ከሰኞስ ቅዳሜ የለም ምን ያርጉ እንደዚህ አልዘልቀውም አለ ጴጥሮስ እንደዚህ አልቀ ድሮ አብረን ነበርን ሞተ ተብሎ ደንግጠን ተነሳ መጣ እሁድ ይመጣል ከሰኞ በኋላ የለም ደግሞ እሁድ መጣ ከቶማስ ንትን አሁን ደግሞ የለ እንታደ እንዴት ነው የምዘልቀው ይሄንን በቃ ቢያንስ አንድ ነገር አቃለሁ ምን አሳ ማጥመድ ይችላል ስለዚህ ሄዳለሁ አለ ተነሳ ና ስሞን ጴጥሮስ አሳ ላጠም ሄዳለሁ አላቸው እነሱም እኛም ከአንተ ጋር እንመጣለን አሉት እንዴ ከጴጥሮስ የገረመኝ የነሱ ከጴጥሮስ ሄዳለሁ ስላለ ይሄዳል እንዴ እሱ የገባው ነገር ይኖራል ይሄድ እነሱ ምን ቤቶች ናቸው የሚመስለኝ መገለጥ ለጴጥሮስ ካልመጣ ለማንም አይመጣም ስለዚህ ከጴጥሮስ ወዲያ መገለጥ ላሳር ነው ስለዚህ ያለውን ተቀብለ መከተል ነው ብለው ነው መሰለኝ በቃ እኛም እንመጣለን አሉት ይላል ሄዱ ተከትለው ሄዱ ከዛስ ወጥተውም ወደ ታንኳይቱ ገቡ በዛችም ሌሊት ምንም አላጠመዱም ለምን ዮሀንስ ወንጌል ምዕራፍ 15 ቁጥር 5 ያለኔ ምንም ልታደርጉ አትችሉም ብሏቸው ታሰሩ ሰዎች እንደሆኑ ታውቃላችሁ አሳይን ተደርገዋል እነሱ አሁን በቃ እግዚአብሔር ለስራው ፈልጓቸዋል ስለዚህ መዳከር ነው የሚሆነው ከዛ ውጭ ወጥተው ሌሊቱን አሳ ማጥበር አይችሉም ይችላሉ ሙያቸው ነው ከዛ ነው የተጠሩት ሙያ ደግሞ አይጠፋም የሚገርማችሁ ብዙ አመት ቢሆነውም አይጠፋም እኔ አሁን ድሮ ጫማ ሰፊ ነበርኩኝ አሁን ሰላሳ ዓመት አልፎኛል እስቲ አምጡ ጫማ ድብ ርጌ ነው መሰፍ ለምን የት ይሄዳል ሙያ አይደለም እንደ እውቀት አይደለ አለ እዚህ ውስጥ ስለዚህ እነዚህ ሰዎች አሳ ማጥበድ ስራቸው ነው ታዲያ ለምን አላጠመዱም ያለ እኔ ምንም ልታደርጉ አትችሉም አፐሩም ላይ ተነገራቸው ይሄ ነው ቁጥር አራት በነጋም ጊዜ ለይቱኑ ለፍተው ማለት ነው ኢየሱስ በባህር ዳር ቆመ በጣም የሚያስደስተኝ ቃል ይሁላችሁ ጌታ ኢየሱስ ደቀ መዛሙርቱ ሲቀናቸው ሲቀናቸው ብቻ አይደለም ፌል ሲያደርጉም ይመጣል ለምን የወደዳቸውን እስከ መጨረሻ ወደዳቸው አሁን እኛ አይመስልንም? ጌታ ሲቀናን ሲቀናን አገልግሎቱም ሲሳካልን ሰውም ጎሽ ጎሽ ሲለን ምናምን ብቻ ይመስላል ከእኛ ጋር የሚሆነው አይኔ ላፈር ተብላችሁም ጌታ ከእናንተ ጋር ይቆም እናንተ ራሳችሁ ተስፋ ቆርጣችሁ በቃ እኔ ለምንም አልሆንም ብላችሁ ቆሟል አላጠገባችሁ አይዞ ይላችሁ ክብር ለእግዚአብሔር ይሁን ይህን እነ ጳውሎስ ኤክስፒሪንስ አድርገዋል አሁን ቆሮንቶስ ከተማ እያገለገለ ገብቶ ከአቄላ ና ከጵርስቅላ ጋደ እናንተ እያረገ ተቃውሞ ምናምን ሲል ውይ እወጣለሁ ሲል አቶታም በዚህ ከተማ ሰዎች አሉኛል እሺ ካሉ እሺ አሉኝ ሰዎች አትወጣ ባጠገቤ ቆሞ አበረታኝ ስንቴ ነው ያለው ጳውሎስ ክብር ለእግዚአብሔር ይሁን ስለዚህ ደቀ መዛሙርት ፌል አድርገዋል ተስፋ ቆርጠዋል ለሊት ለፍተው ለፍተው ነግቷል ምንም ነገር የለም መጣ አጠገባቸው ከዛስ እንደዚህ ያላቸው አሁን እዚህ ጋር መወቀስ ነበር አለ የነበረባቸው እናንተ ማትሰሙ ከሀሳማ ጠራ የጠሯችሁ ሰው ታጠምዳ ተመልሳቸው እንደገና አሳጋ ምናምን ኖ ኖ ኢየሱስ ሰውን በደንብ ያውቃል በደንብ ሰው በቃ ሰውን በደንብ የሚያገታ ነው ስለዚህ መጣ ደቀ መዛሙርቱ ግን አላወቁም እንዴት ሊያውቁት ይችላሉ እዛ ማን ይመጣል ብሎ ይገምታል ኢየሱስም ልጆች ሆይ አንዳችም ይበላላችሁን አላቸው የለንም ብለው መለሱለት ያልተመራ ሰው ዳተኛ ነው በእግዚአብሔር ምሪት ውስጥ ያለ ሄደ ሰው እጅ ከምን ሲባል ባዶ ነው የሚገርማቸው ሁልጊዜ ፍሬ ከምሪት ጋር እያያዘ ጌታ መጥቶ ሲጠይቅ እንካ ብሎ ለጌታ የምናስረክበው ነገር ምናገኘው በእግዚአብሔር ምሪት ስንገባና እንገባና ስንወጣዋል የላቸው አንዳችሁ ይበላላችሁ ቁርስ እኮ ነው ስጡኝ የለም አሉ ምንም የለ የለም ኦኬ እሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኙም አላችሁ አላቸው አሁን ይሄ በጣም ሲምፕል ትእዛዝ ነው በስተቀኝ ጣሉት ማለት ምንድን ነው በስተቀኝ አልጣሉም እንዴ እንደውም የሚቀናው ሰው በቀኝ ይመጣል ብዙ ያልጣሉት በግራ ነው የሚመስለኝ እኔ ለምን ብትል ብትሉኝ እስከ ዛሬም ብዙ ሰው ቀኝ ነው ትንሽ ነው ግራኝ እዚህ ውስጥ ራሱ ግራኝ ሁለት ወይ ሶስት እንደዚህ ነው እንጂ ግራኝ ብዙ የለም እኔ አሁን ግራኝ እንዳልመስላችሁ እ ለምዶብኝ ነው እንደዚህ የሚንቀሸቀሸው እንጂ እኔ ግራኝ አደለውም ቀኝ ነኝ እና በስተቀኝ ጣሉ ሲሏቸው አልጣሉም እንዴ ነው ምለው አሁን እኔ ህንሳ ነብ እውነት አሁን ለሊቱን ሳይጥሉ ብዙን እንደውም በቀኝ ነው የጣሉት ብያስ ግን እግዜር መታዘዛቸው እሺ አሉት በቃይ በኩል ጣሉት ማን እንደሆነም እኮ ሳያቁ ነው ያውም በቀኝ በኩል ሲጥሉት ሊጎትቱት እስኪ ያቀታቸው ድረስ ብዙ አሳ ሲሰበስቡ ኖቲስ ያደረገው ያዋራቸው እና ያዘዛቸው ማን እንደሆነ ኖቲስ ሲያደረገው ዮሐንስ ነው የዚህ ወንጌል ጴጥሮስ አይደለም ስለዚህ ዮሐንስ ደግሞ የቅርብ ጓደኛው ጴጥሮስ ነው አሁን ለወንድምነት ለወንድምነት ዮሐንስ ያዕቆብ ወንድም ነው ጴጥሮስ ሄንድሪያስ ወንድም ከስጋም ከስጋም ወንድምነት አንዳንዴ ይበልጥ አይደለም ወዳጅነትና እንት ስለዚህ ለማን ይተንፍሰው ዮሐንስ አውቆታል ያው ደረቱ ላይ ተጠግቶ ስለሚያወራ ምናምን ምናምን እሱ እሱ አውቆታል ጌታ እኮ ነው ብሏል በሆዱ ግን እችን ለማን ይተንፍስ ቢተር አለው ታ ጴጥሮስን አውቀዋል አለው ምኑን ትልቁን አሳ ምናምን የሚል መስሎታል አሁን እሱ ያው እንግዲህ የስኮፕ እንትን አለ ታቃላችሁ እንግዲህ ሰው እንትን አደለው አንዳንድ ጊዜ አውቀዋል ምኑን ይሄ በቀኝ በኩል ጣሎት ብሎ አሳብ አሳ ያደርገል ማን ነው ጌታ እኮ ነው አለ እዚህም መጣ ምክንያቱም ጴጥሮስ ገብቷችኋል ኢየሱስ እዛ መጣ ማለት አንተ መሰሪ ይለኛል ብሎ ነው የሚያስበው ነው አንተ መሰሪ ሊለው አይደለም የመጣው ሪስቶር ሊያደርገው ነው የመጣው እንደገና ወደ ሚሽኑ ሊመልሰው ነው የመጣው ሰው እንደሚደክመው ያቃል ጌታ ሰው ግራ እንደሚገባው ሰው እንደሚፈራ ያቃል ጌታ እኛንን ራሳችን ነው የሞት ነው በቃ መነሻም የለሽ መነሻም የለም አለሽ መነሻ ከዚህ ሀዘንም አልወጣም በደንብ አርገሽ ትወጫለሽ ጌታ እኮ ነው አለው ቁጥር ሰባት ላይ ኢየሱስ የወደው የነበረውም ደቀ መዞር ጴጥሮስን ጌታ እኮ ነው አለው ስለዚህ ስመሆን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ ምን ዳይፍ ገባ ሩቅ ነበረ እሱ ዋናው እንትኑ ቀነባባሪ እሱ ስለሆነ ሌሎቹ ትንሽ ወደ ዳር ናቸው እሱ መሀል ገብቷል ጌታ እኮ ነው ሲለ ጌታ ነው እዚህ መጣ በቃ እዚህ ከመጣ አይለቀኝም ማለት ነው በቃ ስለዚህ በቃ ይሄዳለሁ አለና እየዋኘ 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 መጣና አገኘው ከዛስ ውጡ አላቸው አሳው ተሰበሰበ ፌሎሺፕ እንደ ገና ድሮ አብረው አልነበር የሚበሉት በሉት ከ መሰቀሉ በፊት ሶስት አመት ተኩል አብረው አደለ ሲበሉ ሲጠጡ አብረው ሲገቡ ሲወጡ ነበረ ስለዚህ ያንን እንደ ገና እንደ ገና ሪኒው ሊያደርገው ጌታ ኢየሱስ ክርስቶስ አሳንጡ እንጀራ አምጡ ቁጭ በሉ እስቲ ንብላ አላቸው ፌሎሺፕ እንደ ገና ተጀመረ ክብር ለ እግዚአብሄር ይሆን ምናልባት በዚህ ጉባኤ ውስጥ በሆነ ወቅት ልክ እንደዚህ አሁን እንደማነበው እንደማዋሩ አይነት ፌሎሺፕ ከ ጌታ ጋር የነበረ ን በሆነ በሆነ ክፉ ቀን ዋለሁ ብላችሁ ያላሰባችሁትን በማድረግ በመናገር በምናምን በጣም ሪክሬት አርጋችሁ በቃ ስብር ብራችሁ ካላችሁ ጌታ የሪስቶሬሽን አምላክ ነው እንዴት እንደሚመጣ አታቁም ይመጣል እኔ ደጋግሞ ሪስቶር አርጎኛል በእውነት ለምንም የማረባ ሰው ነኝ ብዬ እንደገና አንስቶኛል ጌታ ወቅሼ ወቅሼ ራሴን አልቅሼ በቃ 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 ብዬ እንደገና ክብር ለእግዚአብሔር ይሁን ቁጥር 9 ወደ ምድርም በወጡ ጊዜ ፍም እና አሳ በላዩ ተቀምጦ እንጀራም አዩ እኔ ጴጥሮስ እቺን ፍም ሲያይ የፍም ፎቢ ያለበት ብዬ ነው ማምነው ለምን ባለፈው እሳት ፊት ነው የካደው ጌታ ኢየሱስ እና እሳት እኔ እሳት አልፈልግም የሚል መሰለኝ እቺኛው እሳት ግን የሪስቶሬሽን እሳት ናት አብረው ሊበሉ ማለት ነው የፌሎሺፕ እንደገና አሳ ሊበሉ እንደገና እንጀራ ሊበሉ ማለት ነው ልክ እሱን ሲያይ የሚደነግጥ ይመስለኛል ያው እንግዲህ የደረሰበትንም ያውቀው ይሄንን ኢየሱስ አሁን ካጠመዳችሁ አሳ አምጡ አላቸው ሲሞን ጴጥሮስ ወደ ጀልባይቱ ገብቶ መቶ ሀምሳ ሶስት ታላላቅ አሳዎች ሞልቶ የነበረውን መረብ ወደ ምድር ጎተተ እንግዲህ አምጡ ነው የተባለው አደለም ኤክሳይትመንቱ እንታ ያላችሁ አምጡ ልንበላ እንደ በቃ እንደ ገና እንደ ገና ንደድበው ዋው ብሎ ሄዶ ያመጣው እሱ ነው እንትኑ ሄ እንዴት ፕሮአክቲቭ እንደሆነ ራሱ በጣም ይገርምኛል ጴጥሮስ አመጣ አሳውን አመጣ እንጀራው መጣ ቁጭ አሉ መብላት ጀመሩ አሁን አወቁት ቁጥር አስራ ሁለት ኢየሱስ ኑ ምሳ ብሎ አላቸው ከዚህ በፊት የሚላቸው እሱ ነው ማንም ሳ ብሎ አላላቸውም ሶስት አመት ተኩል ክብር ለእግዚአብሔር ይሁን ልክ እንደ ኤልያስ ኤልያስ ትዚህ ይላችኋል በተአምር ነበር ጌታ የሚያበላው በኮረት ፈፋውስ ሸሽጎ ያበለዋል መበለቲቱ ጋር ሄድ እያለ ያበለዋል በድርቁ ዘመን ያበላው እሱ ነው ኤልዛቤልን ፈርቶ የሸሸ ጊዜ ምኝጎቻና ውሃ በመላእክ የላከለት ማን ነው እግዚአብሔር ነው ያችን በልቶ ጠጥቶ ኮ እንደዚህ የሚል ይመስለኛል ድሮ የሚያበላህኛ አንተ ነህ የአሁኗንም ኤልዛቤል አትልክልኝም እሱ አልገለኝ ነው የምትፈልግ የሆነንም ያበላኝ አንተ ነህ የሚል ይመስለኛል እነ ጴጥሮስም አሁን እዚህ ጋር ኑን ብላ ሲላቸው ረቡኒ እንዳለችው እኮ ነው ያቁታል ይሄንን ድምፅ እዛ ሲደርሱ ኑን ብላ ይላቸው ነበር ይበሉ እኮ ነበር እንደውም ለሌላ ሁሉ የሚበላ በተአምር እስኪያደርግ ድረስ ያቁታል ይሄንን ኤክስፒሪየንስ ያቃሉ እነሱ ኑን ብላ አላቸው ከዛስ ከደቀ መዛሙርቱ አንድ ስኳ አንተ ማነህ ብሎ ሊመረምረው ይደፈራል ነበረም ለምን ጌታ መሆኑን አውቀው ነበርና ክብር እግዚአብሔር ይሁን በደንብ አወቁት አሁን በቃ አንተ ፌል ያደረገንም ሰው እንደዚህ ነው ትሪት የምታደረገው ከመስመር የወጣንም ሰው ሚሽኑን ሚስ ያደረገንም ሰው ምዝረበል የሆነን ሰው እንደዚህ ነው መለሰ ሰው የምታደረገው ሚሉ ይመስለኛል ትንሣኤ እንደዚህ አይነት ሪስቶሬሽን ይዟል ውስጥ ክብር እግዚአብሔር ይሁን አልቃሻዋን ማርያምን እምባዋን ያደረቀ ነው የትንሣኤው ጌታ ተጠራጣሪውን ቶማስ አማኝ ያደረገ ነው የትንሣኤው ጌታ በርዘክተው ፈርተው የነበሩትን ሚስዮናዊ ያደረገ ነው የትንሳየው ጌታ ክብር ለ እግዚአብሔር ሚሽናቸውን ረስተው ሲዳክሩ የነበሩ ደቀ መዛሙርትን እንደገና ሪፎከስት እንዲሆኑ እንደገና መንፈስ ተሞልተው እኮ የመጀመሪያ ከው ሶስት የሚሆኑት እነዚህ ሰዎች ናቸው ዛሬ ግን አይመስሉ ዛሬ ተፍረክርከው ዛሬ ተስፋ ቆርጠው ዛሬ ምስክ መስለው እናያቸዋለን ወበአላ ምሳለት ማየት ነው እነዚህን ሰዎች ክብር ለ ይሁን እዛ ምሳ በሉ ሶስተኛ ጊዜ ነው የተገለጠላቸው ይላል የመጨረሻውን ሀሳብ አንስቼላችሁ ልጨርስ ቁጥር 15 ምሳ ከ በሉ በኋላም ኢየሱስ ስሞን ብቻ ለ ብቻ አሉ ሁሉም ይሄ ቴብል ቶክ የሚሉት ነው ፈረንጆቹ እንግዲህ ምሳ አብራችሁ ት በሉ ና አንድ ቢዝነስ እንትናላቸው ሚቲንግ አይነ ወሬ የሚያወሩ የሚያወሩላቸው ነገር አለ ላቸው እሺ እንቀጥላ ይላሉ ወይም የሚጠጣ ነገር እንያዝ እንያዝና እንቀጥላ ይባላል እንደዚህ ነው በቃ ሲምፕል ኢየሱስ እንደዚህ ነው ያደረገው ልክ ከበሉ እንትን ካሉ በኋላ ደንብ ልክ አሁን ኤልያስ ከበላ በኋላ በ በሁለተኛው ሲመጣ መልአኩ የምትሄድበት መንገድ ሩቅ ነውና ተነስተህ እኮ የተባለው ምግብና አገልግሎት እኮ የመጣው በሁለተኛው ነው የመጀመሪያው ምግብ ነው ታይሚንግ እንደ እግዚአብሔር የሚያቃላ በጣም በጣም የሚገርም አምላክ ነው እግዚአብሔር ስለዚህ እነዚህ ሰዎች አበላቸው አረጋጋቸው እሱ መሆኑን አወቁት ተረጋጉ በኋላ ጴጥሮስ እንደዚህ አለው የዮና ልጅ ስምሆን ሆይ አለው እንደ ጴጥሮስን ተቀይሯል ራሱ ኢየሱስ ነው የቀየረው ስሙን ዮሐንስ አንድ ላይ ሲተዋወቁ እንዲ የተዋወቁት ማን ትባላለ የዮና ልጅ ስምሆን እግዚአብሔር ልጅ ኢየሱስ ይባላሉ ና ተዋወቁ ስምን ልቀይረው አለ ይቅር አው ይቅር ኦኬ ይቅር ማን ይሁን ጴጥሮስ ወይም ኬፋ ብየዋለሁ ኦኬ ይሁን ተመችቶኛል ጴጥሮስ ኬፋ እሺ ተቀይ ራሱ ቀይሮታል ከሶስት ዓመት ተኩል በኋላ በድሮ ስሙ ጠራው ለምን እኔ እናንተ ምንትዋወቀው እንድሪያስ ይዞ የመጣለን ከዛን ቀን ጀምሮ አባ አዎ ስማ የሆና ስምን ሆይ ሲ ለጴጥሮስ የሚገባው ነገር አለ አረ ስም መጥራት እንዴት ነው ይሄ ነገር የሚል ይመስለኛል ኢንቴንሽና ያደረገው ኢየሱስ በድሮ ስሙታ ድሮ ነው የምንተዋወቀው እናንተ መሀል ላይ ምናም እንዳይመስል ድሮ መጀመር መጀመር ለማንኛውም አንድ ጥያቄ ልጠይቅህ ነው ምን ከነዚህ ልክ ትወደኛለህን አለ ጴጥሮስ እንኳን እንዲህ አይነት ጥያቄ ተጠይቆ በግል በህብረት የተጠየቀ ጥያቄ የሚመልስ ጀግና አሁን እናንተ ሁላችሁ በእኔ ተሰናካላላችሁ ብድግ የ እነሱን ላቅም የኔን ልናገር የሚል ጀግና አልነበረም ይሄማ ለብቻው ነው የተጠየቀው ስለዚህ ለብቻ ሲጠየቅ ምን ብ ከነዚህ ልክ ትወደኛለህን ሲባል ምንድ ነው የመልሳል ብላችሁ የምጠብቁት እንዴታ ነው አደለም አረ እንዴታ የለም ሌሰን አግኝቷል። ይሄ መንቀሽከሽ ይሄ ጅያወጡ መመለስ ይሄ ሁሉም ቢክዱ ሀልክድህ ምናምን እንደማይሰራ ይቻለሁ በ ትልቁ ዋስትና ያንተ ፍቅር ነው አንተ ነ በቃ የወደዳቸውን እስከ መጨረሻ ወደዳቸው ስለሆነ አንተ ነ እንጂ እኔ አሁን እኔን ፍቅር እንዴት እታመንበታለሁ ለማንኛውም የጠየከኝ እንመልሰራለሁ ምን አሁን ጌታ ሆይ እንደወደህ አንተ ታቃለህ ማለት አንተ ታቃለህ ሆይ ሲባል አይ አንተ ታቃለህ ይላል ለምን አይኖ አይኖ ማለት ገደል ከቶታል የሚያዋጣው ዩ ኖ ዩ ኖ አንተ ታቃለህ እኔ አሁን ልውደድህ አልውደድህ ድጋሚ ልካድህ እንደውም ደብል አርጌ ስድስት ልካድህ አንተ አታቅም ለምን እንደሆነ አንተ ታቃለ ብለን እንድምጠይቀኝ እኔ እንደሞድ ነው ግን እሱንም ቢሆን አንተ ነው የምታውቀው? ኦኬ ለማንኛውም እሺ እንደዚህ አንድ ነገር ልሰጥህ ነው አለው ምን ግልገሎችን አሰማራ ለጴጥሮስ ግልገሎቼን ነው አደራችሁን ግልገሎችህን አደረላ ጴጥሮስ ግልገል የለው የእረኝነት ስራ ነው እየሰጠው ያለው ይሄን የእረኝነት ስራ ሲሰጠው ግን ምን ይያልን የእኔ ግልገሎች ናቸው ሰጣhallው እነዚህ ግልገሎችን እንድታሰማራ ፈልጋለሁ ጴጥሮስ እውነት አሁን እረኛ መሆን ይችላል አዎ ይችላል ለምን የሚገርም የኢየሱስን እረኝነት በህይወቱ ያየ ሰው ክብር ለእግዚአብሔር ይሁን አሁን ለጴጥሮስ እረኝነትን እረኝነት በሁለት ይከፈላል ምናምን ኖ ኖ ኖ ኖ ኖ ኖ በደንብ እረኛ ሆኖ አሳይቶታል ኢየሱስ ስለዚህ እኔ የሆንኩልህን አይነት እረኝነት ለህዝቤ እረኛ እንድትሆን ሆነ ወይ ጴጥሮስ በደንብ በደንብ ያ ጴጥሮስ ራፍ አምስትን አንብቡ የእረኞች አለቃ ሲገለጥ ብሎ ነው የሚጽፈው ለምታገለግሉት ለ ለመንጋው ምሳሌ ሆኑለት እንጂ በ በኃይል አትግዙት ለሚቀጥሉት አገልጋዮች ያስተላልፈው መልእክት ማለት ነው። ስለዚህ እረኝነት ን በ በደም በካሳየው በኋላ መመገብ ቢሆን መንከባከብ ቢሆን ኢንከሬጅ ማድረግ ቢሆን በቃ እረኛ የሚሰራውን ስራ በ በደም በህይወቱ ካደረገለት በኋላ በልግልገሎች አሉኝ እነሱን አሰማራ ደግሞ ሁለተኛ ዮናሊስ መሆን ሆይ ተወደኛለህና አለው አዎ ጌታ ሆይ እንደወደህ አንተ ታቃላል አልቀየርም ቅድም አንተ ታቃለ አሁን እኔ ያቃለሁ አልልም እኔ ያቃለሁ እማ የሰራኝን ስራ ነው ነኝ ማቀው ስለዚህ አሁን ቢሆን አንተ ታቃለ ኦኬ ጠቦቶችን ጠብቅ ጠቦትም አሉ አዎ እሺ እሺ ሶስተኛ ጊዜ የሆና ልጅ ስሙ ሆይ ትወደኛለህን አለው ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ይላል ለምን በአንደኛው አላዘነም ለምን በሁለተኛው አላዘነም የሶስት ቁጥር ፎቢያ አለበት ለምን ባለፈው ሶስት ኔ ካዱ እና አሁን እዚህ ጋር ኔም ጴጥሮስን ሳየው ከሶስት ቁጥር የሚገላግለኝ ይጥፋ ሲል ነው ማለት የደረሰበት ነው የሚያቀው ሶስተኛ ሲጠይቀው አዘነና ጌታ ሆይ አንተ ሁሉን ታውቃለህ አለ አደለም እኔ አንተ መውደድን አለመውደድን እረኛ መሆን መቻል አለመቻል ሁሉን ታውቃለህ አለው ልክ ነው የተናገረው አንተ ሁሉን ታ እኔ አንተ ግን ሁሉን ታውቃለህ ደግሞ እንደወደ ማንተ ታቃለህ አለው ከዛስ ኢየሱስን በጎቼ ነው አሰማራለሁ በግሰት አለው በግ ሰጣ አለው ተቦት ጠቦት አለው ያንተ አይደሉም የኔ ናቸው ባደራ ነው የምሰጥህ ይሄ ነው ያንተ ሚሽን አለው this is restoration ክብር ለእግዚአብሔር ይሁን የትንሣኤው ጌታ ያልመለሰላችሁን ጥያቄ ማንም አይመልሰው ማንም ቁጥር 18 እውነት እውነት ለሃለው ሁሉን ታቃለ በለህኛ አይደለ ኦፍ ኮርስ በቃ ኦፍ ሁሉን አውቃለሁ ያንተን ልንገር ምኑን ታውቃለህ አልከኛ አይደለ መጨረሻ ያለን ልንገርህ ነገርኝ ኦኬ እሺ ልንገር ላምበ እውነት እውነት ሁነት አንተ ጎልማሳስ አለ ወገብህን በገዛ ራስህ አጥቀው ወደምትወደው ትሄድ ነበረ ልካውን ጥብሪያዶ ጥብሪያዶ ስድስት ይዘህ እንደሄድከው ኦኬ ነገር ግን በሸመገልህ ጊዜ አለው ደስ የሚለው አንዱ ጴጥሮስ ይሸመገላል የሚል መልእክት መጣለት ይዛለት። ርሊዴዝ የለውም ደስ የሚለው ጴጥሮስ በ መሳቀቅ ቀራ ክብር ለ እግዚአብሔር የሆነ 36 ዓመቴ ላይ ድፍት ሊሆን እንደ 47 ዓመቴ ላይ ንደ አንዱ ክልትቡ ያደረገኝ ሁም እሱ ተገላገለ በ ትሸመግላልለሁ ክብር ለ እግዚአብሔር ፌሎሺፕ ጥቅሙ ይሄ ነው መልእክታለ ፌሎሺፕ ውስጥ አይዞ ትሸመግላልለሁ ጴጥሮስ ሸምግሎ እንደሚሞት ያላወቀ ሄሮድስ የሚባል ገዢ እገለዋለሁ ብሎ የሰራውን ስራ አታቁ ሀዋርያ ስራ ምራፍ አ2ት ያቆብን ገደለ አይሁድ እንደስ አሰኘ ጨምሮ ጴጥሮስን ያዘው ከዛ መላእክ ልቆ አስወጣው ለምን ሸምግሎ ነው የሚሞተው ጴጥሮስ እክልተው አይለም በሸመቀልህ ጊዜ ግን የሚሆነው ልንገርሃለሁ ምን እጆችህን ትዘረጋለህ እሺ ሌላውም ያስታጥቀሃል እኔ አሁን ድሮ የሚመስለኝ ይሄ ቃል ታረጅና ዝርክርክ ብለ ሱሪህን እንኳን ማያዛቅቶ አረ እንዳልዋረድ ዋረድ እንደው ቀበቶን እንኳን የሚል ነበር የሚመስለኝ እንደው መጽሐፍ ቅዱስን ጨርሶ አለማንበብ እንዴት ክፉ ነገር ነው ትርጉሙ እኮ ቁጥር 19 ላይ ተጽፏል ምን እንደሚያጣድፈኝ እኳ አላቅም ድሮ ድሮ እጆችህን ትዘረጋለ ሌላውም ያስታጥቃል ወደማትወደውም ይወስድሃል አለው ይልና በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለከት ይህን አለ በቃ ከ ይህ ትርጉሙ ምንድ ነው ተሰቅለ ትሞት አለ ነው ወደ ማትወደው ትሄዳለ ማይሞ ማትወደውን አይነት አሟማት እንድትሞት ያደረገዋል እጆችህን ትዘረጋለ ተሰቀላለ ነው የቤተ ክርስቲያን ታሪክ ይህን ነው የሚናገረው ሰማዕት ሆኖ የሞተው ተሰቅሎ ጴጥሮስ ነገረው መጨረሻው ለምን አንተ ታቃለ ብሎታል ሁሉን ታውቃለህ ብሎታል ሁሉን አዋቂው ዝርግፍ አረጋለታ አለ ከዛስ ይህንን ብሎ ተከተለኝ አለ አለ ወደ እንደዚህ አይነት ሞት ይስ ተከተለ ጴጥሮስ ስንገናኝ መጀመሪያ ምንድነው ያልኩ ተከተለኝ አሁንም አልተቀየረም ተከተለኝ ኦኬ ከተላለሁ አለ ዮሐንስ ሲዘጋው ምን አለ የኔ ጓደኛ ጉደኛ ነው ያለ ይመስለኛል ዮሐንስ አሁን እዚህ ጋር ፔጥሮስ ፔጥሮስን ሲኤክስፖዝ ያረጋው ኢምፖዚቲቭሊ ማለት ይሄ ነው ተመልከቱ ጴጥሮስም ዘወር ብሎ ኢየሱስ የወደው የነበረው ደቀ መዝሙር ሲከተለው አየ ዮሐንስን እሱም ደግሞ በእራት ጊዜ በደረቱ ተጠግቶ ጌታ ሆይ ያሳልፎ የሚሰጥ ማን ነው ያለው ነበር ልክ ነው ዮሐንስ 13 ላይ ይሄን ጥያቄ ጠይቋል ደረቱ ላይ ተጠግቶ ኢየሱስን ዮሀንስ ከዛስ ጴጥሮስ ዮሀንስና ኢየሱስ አጠገብ ላጠገብ ሆኖ ተመለከተና ልክ እንደ ማትሪክ ውጤት የእኔ ተሰምቶ የእሱ ሳይሰማ እንዴት ይሆናል አይነት አንዳንዴ እንደዛ አይደለም ነው ወጤተኛ ሰው እንትራ ስንታ ነጥብ ስድስት አረባክህ አዎ ያ ከፊት ሲያው ጎበዙ ልጅ እሱ ደግሞ አራት ነጥብ አረባክህ አዎ ምን ይሰራል እንዳለው የእኛ ነው የሚሰራልን አይደል እንዴ ያስገባል አያስገባም የእኛ ነው እንጂ አሁን ይሄ እንዲህ አይነት ኪሪዮሲቲ ለካስ እነ ጴጥሮስም ጋር ነበር ይው ዮሐንስ ነው የሚነግረን እንግዲህ እኔ ምን ላርግ እንግዲህ ቢጨርስ ጨርስ ነበር አልጨረሰም እሱ ራሱ እየጻፈ ስለሆነ ያሁን ንጨርሰው አንድ ላይ ብዬ ነው ነው የምናቋርጠው ጴጥሮስ የእሱ መጨረሻ ተነግሮት የዮሐንስን ማወቅ ፈለገና ቀስ ብሎ ጌታ ኢየሱስን እንደዚህ አይነት ኮንቨርሴሽን ነበራቸው የሚገርሙ ከተንሳይ በኋላ ይሄ ምንድን ነው የሚያሳየው ምን አይነት ኢንቲሜሲ እንዳላቸው ነው ደኛ ኮነን ያወሳሰብ ነው ያከበድ ነው ራሱ በቃ ጌታ እነሆ ምንድ ነው እነሆ የሆን ከሆን ዝርግፍ ነው እንጂ በቃ በቃ ጌታ አሞኛል ጌታ ደክሞኛል ጌታ ግራ ገብቶኛል ነው እንጂ ምንድን ነው ማወሳሰብ እንደዚህ ነበር የምናዋራው ነው የሚለው ዮሐንስ አሁን ኢየሱስ ከሙታን ከተነሳ በኋላ በዲስታንስ እየፈራ ነው ምናምን እንደ ኤሌክትሪክ ሚዘን ምናምን የምን ኤሌክትሪክ አረ በደንብ እናወራው ነበር አለ በቃ ሁሉን ጠይቀው ነበር ከዛ ጴጥሮስ ጠየቀው ምን የዚህ አለ እንግዲህ ጴጥሮስም ይህን አይቶ ኢየሱስን ጌታ ሀው ይህስ እንዴት ይሆናል አለው ይህስ እንዴት ይሆናል ማለት የዚህስ መጨረሻ ማለት ናቹራል ዴዝ ነው የሱ ሰማአት ይሆናል እንደዚህ አሁን ምን ይሰራለታል ካላችሁ ሊያነጻጽር ነ። የእሱ ሰማአት ከሆነ የሚሞት ከሆነ የዮሀንስ ናቹራል ዴስ ከሆነ ቦስት ያደረጋል ተነስቶ አዳሚ አርፈሽ ብትቀመጭ ይሻልሻል የእኔ ኮ ሊል ነው ወይም ደግሞ እግዚአብሔርን ፌር አደለህም ሊል ነው አንዱን ተሰቅሎ እንዲሞት ታደረጋለ አንዱን በተኛበት ናቹራል ዴዝ እንዲሞተ ግን አንተ ልክ አደለህም ሊል ነው እንደዚህ እኮ ነው ቫሊዩ ሲስተማችን በደንብ አይታችሁት ከሆነ ለምን አጣተኞች አሳፍ የተሰቃየው ስቃይ ለምን አጣተኞች እንደዚህ ተዘልለው እየኖሩ እንደዚህ እንደዚህ አምሮባቸው እንደዚህ አማማታቸው እንኳን የሚያምር ሆነው ለምን እንደው አንተን የሚፈልጉ እንደዚህ ሆኑት አላለም እንዴ እዚህ እሱስ አለው ከ ከፌጥሮስ ጥያቄ ይሄ ኢየሱስ መልስ ነው የሚገርመኝ ኢየሱስም እስከመጣ ድረስ ይኖር ዘንድ በወደስ ምን አግዶ? አዲሱ ትርጉም ምን አገባ ይሄንም ብሎ ከዛስ አንተ ተከተለኝ አለው ስንቴ ነው ጴጥሮስ ተከተለኝ የሚባለው ር ቢዝነስ ነው እኮ እያለው ያለው ቢዝነስ ያለው ነገር ውስጥ አትግባ የንትና ህይወት መጨረሻው ም ይሆናል ምን አገባ እንትኑ ሊሆን ነው ምን አገባ እንዴ ኮ ጊዜህን ወይስ ስታረግ እኮ መከተል ያቅትል እኩ ፎከስ ማረግ አንተ ሌላ ጣጣ መጣ ሌሎቹ ደቀ ደግሞ ተሰብስበው ሰው ታውቋል የሁለት ሰው ታውቋል ይላሉ ምን ይሄኛው ሰማእት ይሆናል ወደ ጴጥሮስ እየጠቆሙ እሺ ይሄኛው ደግሞ ቁልጬ ተብሏል እንዴት ቁልጭ ብሎ ይጠብቀኛል አላለም እኮ ብወድስ ነው ያለው እንጂ ቁልጭ ቢል እኛም እየሄድን እናየው ነበረ ኢየሩሳሌም አሁን ዮሐንስን ስለሞተ ነው እና ሌላ ሌላ ቨርዥን ደግሞ እንደገና ወሬ መጥፎን ወሬ ጣጠኛ ነገር ነው በቃ ከዛ ልክ እንደዚህ ግራ እየተጋቡ እንደዚህ ሆኖ ነው እንግዲህ ዮሐንስ የሚጨርሰው ዞሮ ዞሮ የተንሳኤው ጌታ ላልቃሽዋ ማርያም መልስ ነው የተንሳኤው ጌታ በርዘክተው ለደነገጡት መልስ ነው የተንሳኤው ጌታ ለተጠራጣሪው ቶማስ መልስ ነው የተንሳኤው ጌታ ሚሽናቸውን ትተው ወደ አሳ ማጥበል ለሄዱት ለነሱ መልስ ነው እንደ ኢየሱስ ያለ የሪስቶሬሽን ጌታ አላየሁም ምንም ውስጥ ሁኑ ኢየሱስ ሪስቶር ያረጋቸዋል እንጸልይ